kira but my shake and yell and cheap a kai kashin ere mi ba kanya jenu ro in the spa e jo na berbanchi stira kat vein qerbesh te chaochi meche marat kune lebicha kuro كان عطام بتلك خلف المار فكري بقنال ما تشيب النبر سونامي بقبابتنا دمت باتون باوتاو يسمعينو أبا سونامي نيال كوت دب من نشاون باتاو بايونا بو جيدا كوتاو أبا إنساحنا واندمي عبدو سايبك أنت يساك سرال أنت يبيتا چنك دبانكنا غبرتبانكنا داشنبانكنا ما ننسكي أنت اچین تاکتیک و دیا بلا انجام مال فلپ باتا سوین کن آیتان بیتل کلت ماره انچه زم بی سوال بدم منم بیون کو این نات محسن نیالی ایتا وگ این بر میت ایلا مایت مامن نا یعنی جا چون تل سوات اللہ چون ایر مام ماسی اصلسش ایچی بالگی إني سلسل جيشنا ساماس كريم نتكشتاي سلسل بيار شالي أيار كونو ميادم را جلن نتو انجي تفاني عالكوش بدن بنو هاي سابوني ورارد كلاك شو تمال كجو تتن ككينو يا سلاو اللاك شو بدن بنو هسوك ወንድምሽ ነኝ ሳሚ በጧት ደረሳችሁ እንዴ ጥቂት ነው ቀረን እየደረስን ነው አባ እንዴት ነው ሁሉም ተዘጋጅቷል ንገሪው እንደዚህ በሶ ይጨብጥ ገንዘቤን ይዞ ካልመጣ ይሄን ቤት እንደማላስረግጠው እንዴት ተደርጎ ህግ ህግ ነው የበላይነት አለው የሰማጃን አይደለም የገደል ማምጥቶ አትወጂ ብኛ አንቺ ራስሽ ተራሽን ጠብቂ ደርሰሻል አዳሜ መንገሻ ድምብሎ ሳንቲም ይመረኛል ብለሽ እንዳትጠብቂ አንቺን ሳሳድቅ ያወጣውትን ገንዘብ ሁልሽም ተመለሽ ያታለሽ ሳሚ ዘካውት ቀድሚያ ትምርት ልጨርስ ጤናና ሰላም እንመኝልሻለሁ ለብራችሁ ስትሉ አማኑ ዳት ግን አብሏል ቁርታችሁ ነው አቁ ይሄ ተረተረት ሲ ለዛ ለስለት ወንድምሻጫውጭ አራሱ ካበደ ነኝ እኛ ማን ይልምገባለት አባይ ዳር ነው ቤቴ ጣና ዳር ነው ቤቴ
አዋሽ ዳር ነው ቤቴ ኦሞ ዳር ነው ቤቴ ተከዜ ዳር ነው ቤቴ ናገባ አባቴ አባይ ቤታችን አባውራ ናስቲ ገባ ናው ደዚ ገባ አንተ ዶልፊን ሻርክነ አሳነባሪነ ማና አንተ ሲናይ ሞከረብና አይ አንተ የስለት ልጅ አትማር አሰራ ወይ አታፈቅር ገልቱ የኩሽናካ አባ ለስልቢ ይቅርታ ካላልከኝ ከዚህ ጋር መፈትፈቴ ነው አድርገው ነው ዝለል ልጅ ፍርድ ግብ በል ካንተ ምን ይገኛል ፈርስ መጣው መጣው አባ እንደውም የማየ በሶቋቅ ብሎኛል ጥብስ ተጋብዘኛል መጣው አባቺ ሳሙኤል ሚሰብል የሚለው በፍጹም ነው እንደሚያጥሩ አፍሱ ምን አገባ የራሳ ሮብ የሰው ታማስላለ እስኪ መጀመሪያ ራስህ ማን ነኝ ብለህ ሮቤል ነኝ እርርበል ደሞ ከሷ ጋር ልትፈቃቀር ትፈልጋለህ ድንጋይ ራስ አንተ ለልጆች ማሽት ቆረቆራል ህልምህም ቀጀትህም ብቻ ታፍርም አሁን ከኔ ጋር እዚህ ጥሮታ መቀበያ ቦታ ስትመጣ አና ዘዋር ቤት ብቻ ይለክርጨምል ክርችም በላ ደንታ ካልሆነ ደንታይ ነው ልጄ ለምን ወንጀል ሰርተህ ክርችል ያትገባ ቢያንስ የወንድ ጓደኛ ይኖርሃል አንተ ጀምረውና እኔ ከተላለሁ አሁን ደሞዛችን እንቀበልና ወደ ጥብስ አንጀት ይበጠስ እንዴናችሁ ወንዴ ነው ሰላም ነው እንዴናችሁ ወይ ማማ ወይ እንዴና አለው ሰላም አጣ እሰይ አለ እንዴና ደህና ነው ወይ ምን ነው ምን ነው ምን ነው ልጄ ካልጠፋ መኪና እቺን አፈር የበላች መኪና ተናዳለ ምን ላርግማ ህጋችሁ ነው ሰይ ተመስገን እንኳን ቤቴ ሳትገባ ደረስኩት አላልኩ ከሷ ጋር ነው የመጣው አውርድ እጂ ንጣት ይምጣብህ ቆሺ ባንቺ ነው እንዴ ሮቤ ተውማ መሉን ታቀይል ሰላም ሰለ በኋላ ያስመሻል በላ አንተን ሳሳድግ ያወጣሁትን ወጪ መጠየቄ ነውሩ ምኑ ላይ ነው ለደብተር ለልብስ ለርሳስ ካስፈለገ እናት ማጽን ውስጥ የጎረስካትን መደምርላል አባ ቆላ ደጋ በየኩን ያመጣሁት ለምን ወይና ደጋ አትወጣ አንተ የበኩር ሊስለውን አመጽ ልታስነሳብኝ ነው የዚህ ቤት ልጆች እንደኔ ስለልጅ ብትሆን ኖሮ ማንንም አይናገራችሁም ነበር አንተ ልይተው እቺ ምላስን ሰብስባ በኋላ ምላስና ሰንበር እንዳላረግል ለምን ተብሎ ወነዝም ተናግሮ የመሸበት ማደር ነው እንጂ ጥርግ በላ እዳው ገብስ ነው ምንድነው የምትጠብቀው ምስህን ይዘህ የመጣው ልትነታረከኝ ነው ከያስክ ለምን አሰጣቸው ሰጠ ልጅ ሰጠ አንቺምማ እንደ ህግ ነው የጎደለውን ከሷ ቤተሰብ ጨምሬበት ለእናት ስጣ የጎደለ ካለ አሳውቂ ያ የታሪክ ሙር ወንድም የጥሮታ ገንዘብ ይላለ መመለስል ሆም ብሎ አብዷል አሉ እሱ ያበደ ሰው ለይቀልዳል እንዴ ያውም ወንድም ይለ ውስጣላ አባ Oh,
ሲ ሳ ሲንደው ዴኒ ሳዋ ሲ ሶ ሸ ሹ ሺ ኦ ሻ ሺ ሺ አልከበደ ከ ኩ ኪ አንድ ኩል በደቂቃ አልታወሰኝ ወንድሜ እኔ ማነኝ? ማ አንተ የራስህ ጉዳይ ኖ ዝም በላት አትነፋረጥ ቱታ ቱታ ሜዲያ ይትሉኛል ማፍረሻ ከቱም ማለታለን በጠላት ማንባሻ ዘራፍ ቱታ ዳዊት አብዶ የዱር አራዊቱ ምን አስተማሩ ሲገባ ወደ እናት አባቱ አከከከከ እተተተተ አባዬ ሲዘምት ለኮሪያ ለወዳጆቹ ምን ነው አስጨከሙት ሲደርስ ከልጆቹ ተተተተ ዘራፍ ተተተተ ዘራፍ ተተተተ አከከከከ እተተተተ ምን ጨርስና ትፈውሳለህ? እንገናኝ ሌላ ጊዜ ሊዲ። ዛሬ ትኩስ ብትለኝ ኩቲ ሰማሰለ ታሶቶ ሽው ወርካቸው አይደል? አንተ ቸራይ ልቆስ ፈከረ ነበር። እጅ እንዳሰጠሽ ና ሰላም በለኝ። እሰው የቆልባችን ማጣፍ ሰብሪ እንዴት ነሽ? ታታስ ሰላም ነው? ለምን እየቀየጣችሁ መጻፍ ጀመራችሁ? አ ቀጥል ልጅ ቀጥል ቀጥል የቱ ጋር ነበር ያቆምኩት? ማቱ ስ አፍትን ዛዛብኝ አንተ። አሃ አታም ብልት ላይ ነው በምን አባዝልኝ ሳዱ አምላክ አቤቱ ፈጣሪያችን አዳችንን ባርክልን የሰላም የጤና ምግብ እንዲሆንልን አንተው ባርክልን ይቀርታ አሜን።
እነሱን ተዋቸው እኔ አማኔ ላሳከማለሁ እሺ ወንድሜ እሺ አንቺ ስብቶኝ ያኔ ወንድሜ ጋር ስደውል አይደል ጆሮ ላይ ዘጋሽብኝ ቆይ አስጠፍርሻለሁ ሞክራታ ለምን ነቃቸው አተውት ይሄ ልጅ መሞቻው ደርሷል በል አባዬ ሞተን በዩ በላይ ሬሳ ሳጥን ግዛልኝ እ ወይ ጉድ ዴት መቼ ነው ጀመረ ይሄ ነገር በ1889 ጣሊያን ኢትዮጵያን ሲወራት ማለት ነው ልክ ነሽ የዛን ሰዓት ጦርነት እንዳልሳተፍ ብዬ ሆን ብዬ ነው ያበድኩት ሁለተኛ ደግሞ እዚህ ቤት ስትገባ ደገምከው ብልጥ ልጅ ያዘውን ይዞ ያለቅሳል አሉ ምሳሌ ካስፈለገ እናከራያለን አባ ፈረሰኛው እንዳጨርሰው እሺ አስቀርልኝ ያውል ፈረስ ይውጣብህና ለምን ሰላም አሰጡንም አባ? እኔን ተረበሽኩ ጆሮች አሽሙራች ዘራፍ ቱታ ዘራፍ ቱታ ቱታ ዘራፍ ዘራፍ ቱታ አረ በላ መንገሻ መንገሻ ቤታችን ማስተዋሻ ምን ነው ባደረገኝ አንተ ባስፋሶ በማረሻ አረ ጎራው ወይዘሮ አስቴር ተጌለ ቤቷ ታስገብራለች እሷም ከልጆቿ አረ ጎራው ዘራፋ ከዛ አንዴ ደግሞ አንተ ደግሞ አንተ አዳል አልተባለም እንዴ? ላባ ይስል ነው አጎት ወልዶ ትፉ ይያለ
ታዲያ አንተ ደምስ ለማምነ ነው ካባ እማና ሮቤል ውጪ ሁሉ ምስጢሬን ያውቃሉ። ለካል ሰራ ማንን ለማስጨነቅ ነው? ነግራቸዋለሁ። ራሴን አጠፋለሁ። ሲጥ ነው ማለት ራሴን ነው ምጋለው ሻኩ ሲጥ አለኝ ነው አንተ። አመሰግናለሁ አጎት፣ ያንተንም ትብብር ስለምፈልግ ነው። በምን ጉዳይ? ካንዲት ወጣት ጋር ተዋደደ አባቷ ያለ ሽምግልና ጥሎሽ ገለመሌ ልጅ ለማን ነው የሚሉናቸው? ለዛ ነው ወንድምን ያታለልኩት። ተው እንጂ ለፍቅር ከሆነማ እኔም ባልደረባ ነኝ። አንድ ላይ እናገባ ይሆናል አለው ለበቃ። ከአባት ጋር ሆነን እናሳልጠዋል። እንዴ አጎት፣ ከሱ ጋርማ እንዴት ይሆናል? አይዞ እኔ እኮ ብልሃት አለኝ። ልኛ ያልችኝን መጻፍ ገዝቼልሻለሁ። ደረሰኝ ደግሞ ይሄው። እንዴ 500 ብር ትቀልዳለህ እንዴ? ይሄንማ አልፈልግም። አንቺ አይደለሽም እንዴ ግዛልኝ ያልችኝ? ከፈለክ መልሰሽ ተው። እንደምን አደርክ ከሆነ ክብሩ ይስማ። በኋላ ከሸሪኬ ጋር ቀጠሮ ስላለኝ እንድትገኝልኝ ፈልግ። እሺ። ልትሄዱ ነው እንዴ? በሉ ሰላም አሉ። ሰላም አሉ። አንቺስ ወዴት ነሽ? እንዴ እኔም ይሄንን ቁም ላስገባ። እንደ ጨረሽ በጊዜ ወደ ቤትሽ። እሺ፣ ለህገ ተገዥ ነኝ መንገሻ። ተነሳ አለ እንዴ? እንደምን አደርክም ለማለት አብቃኝ እንጂ ለሊት መላእክቶቼ እንደነገሩኝ ከሆነ የዓለም ሁሉ ህዝብ ሲጠፋ አንተ ብቻ አንተቀራለህ ተብያል። ክርስቶስ ራስተሃላ ጎትን ፍሪት እንደፈደዳለው ብትል 32 ጥፍን ነው የሚያርክሉ። የኔ 26 ናቸው። አረ እዛም ደረሱ። ምን ነው በረገፉ? ምንድነው የምትባባሉት? እስኪ ተወኝ ወንድሜ። አአ እንደና ዛጋ ተቀመጥ፣ ከአባት ጋር ማወራው ጉዳይ። እሺ ብቻኝነት የላራግፍ ነው ወንድሜ። ምን ተገኘ? ሚስት ለማን ነው? ለማን ይሆንልህ? አንተ ከእናትህና ከእህትህ ውጭ ሴት ታውቃለህ? ሚስት እንደናንተ ምንዩት በእጅ አዙር ስኳር ከላስኩ ማገኛታል። ወደ ጨዋታችን። ባለፈው መኪና የተበላሽታብኝ ክፍለ ሀገር ሄድኩ ጊዜ ከአንዲት ልጅ ጋር ተዋደን ነበር። አሁን እንደተቆላ እሷን አግባብተው ሊልኩልኝ ነው። እኔም እዚህ አላምጄ ላገባት አስቤያለሁ። አይ ወንድሜ፣ ከልጅቷ ጎን ለሱ የምትተርፍ አልነበረችም። ተው እባክህ፣ ስኳር ነው ይላል። ሙሉ ለሙሉ ያንተ ገዘ ያስፈልጋል። አባ ያረከኝን ታቀላህ አይደል? ኮንትራክተሮች ለስራቹ መሻረካቹ ባልከፋ ነበር። ዘላቹ የጭነት መኪና ከምትመኙ ግን
ምን አለ የሚከፋ ጋሪ ብታስቀድም ሶሲየቲ ካርሊናል ነው ተባከሯ ሲጀምሩ ከትንሽ ይሁን ለምሳሌ እኔን ተመልከቱ አባቴ ባወረሰኝ ማጭድ ተነሳስቼ ነው ኋላ የሸጥኩትን ትራክተር የገዛሁት ሌላ ምሳሌ ልጨምርላችሁ እንደናንተ ወጣት በነበርኩበት ሰዓት ደሞ ብዬ ብዬ ለማላው ቆርሶ ሽማግሌ ልሁን እኔም ዘማም ነው ሻበቃ ደሞ ልጅቷን ታ ቶይን ባክ የሮቤት ትክክክ ይበቃኛል ታሳዝናለህ ትንሽ ለባህሌ ስትል እንኳን አትተባበረው ይሁንል አመሰግናለሁ ይችትና ያገር ቤቱ አወጣት እኮ እቺ ጥያቄ ካለ ለበኋላ ይሆንልህ ጠብቀኝ እቺ ማከጃችን አትወጣ አንተ የትነው የምትኖሪው ያለሽ ቤት ቦታ ባለሽ ግን ሞኝ ነው እኔ ወደዋለው አንቺን ባያመጣሽ እንዴት አይሻል ዳጎቴ ሰላም ነው ልጄ ላንተ ነው ተመስገን ለልጄ ነው ሰላም ነው? ሰላም ነው? ስካውን ተኛው? ምን ተኛለው? ቤቱን ቀውጥ ያደረግና ነው። ስካውን ምንም አልፈንከረም አይደል? አይ አላስፈንከርኩ። ግን በዚሁ እንዳይደምድብኝ እየፈራው ነው። ወይ አይዞ። ግልቀሽም ግን ነው ነገር ቶሎ አፋጥ ነው። ነሽ ሊዲ። እሱን ቶሎ ጨርሰን ወደ ሌላ ጣጣችን እናመራለን። እሺ። እና ደግሞ ቤት ውስጥ አፍም ታረጋውን አተሳይኝ። ድንገት እብድነት የሚያመርብ ከሆነ በዛው እንዳጋባ። አንቺ ያሹፊ ምን አለብሽ? በዚህ ጊዜ የሚያብድልሽ ባላጊ ተሻለ። አቃለው ደግ ለሳቆም ወድ ሻፍስት ቤት ውስጥ የምትሰራው አትነግረኝ? አቦጊዳ መቅጠሩ እንብልታ ነው ፋቱ በቆማ ተጠብቀ የተበጃ መጫው ማሻአላ ማቅራራ I'm sorry.
እንደ ዴብ ከሆነ መስሎ ነው የመሰለኝ። እንደሱ እንግዲህ እስካላችሁ ድረስ እቺን ተቀበሉ። አይቻልም በጋሽ መንገሻና ወይዘሮ አስቴ ባጭሩ ጀርባ ልጅባተኝ ራይል የጎደለ ነገር አለ ቢኖርም ትርፎዳ ነው американская фирма Transceptor Technology приступила к производству персональный спутник. А будь ли дому? Вот это пошли делишь. Учелин. Лендафрио не фалечу. Банат бы кумели на кого учелин. Что ты пилал? Ой, чеманат илич. А банат учелин. ለዚህ ባታስ ከፊኛ ያለማ የበተለ ያህል እንኳን ዋጋ የለህም አንተ እኮ ገና አካላችሁን ቆራርጬ ሸጣለሁ ትላለህ
ሮቤል አስብ እስኪ አስተው ያለ ሴት መቅረት ሁላችንንም ያሳሰበን ደግሞ ለዚህ ምን ሳልልን ወረቀት ነው አይዞ በርታ ለማክሬ ፈልኩት ያችን ያጎትን ጉብል ወረቀት ነው ስማ አንተ ነገር ያመቻቸውልን ታገባ እንደሆነ አግባ አለበለዚያ የኔን ፈረሰኛ እየተጋመስክ አትኖራት ተጫለምና ነው አያስ ባያ ላይ ብቻን ምን አለበት ታዩማ እንኳንም ያልቀበረኝ ወንድም ከፈራ ተረፈረላ አይዞ ወንድሙ ምዛጋ ይታሰርና ድርቆሽ ይሰጠው ወደ ተባባል ነው ቦታ እንሄዳ መኪናው ስጠብቃለሁ አንዴ ቃል ገብቻለሁ እንጂ ምንድነው እነዚህ ሰዎች ቢዚ ያደረጋችሁኝ እኮ ተነስና አንተም ሰብለን ይቅርታ ጠይቃት ተነስ እንጂ ተነስና ይቅርታ ጠይቅ ታቦትናት እንደዛ ድረስ እጄ ይቅርታ መጠይቃት ተምጣዚ አተታም አብዛት አያስፈልግም ቁጭት ቁጭት ባጭሩ ቅጭት ማድረግ ነው አግዚ ብቻ እንጀምራ እንዲሁ ለወጉ ለቤተሰቡ ክብር በማለታቸው እናድንቃቸው ስራ አለው የ20 ሰው ደሞዝ ይበላል የእርሶስ
مالكوس قنجو نو بلاو لون دليت كيسونجي لمن قشت عيون بيت مكينة وندمي إنيا لو اتعطو تشو سن لنجي نبرت للناس مزقب على المتا إني من كل جن لما نمس مانجش نتاچو يكرتا يكتب إنيا من سمع اللي المنس عليك توني زر فري لذي سبالة تكلم ميون وده لا يمر تاج مكفى أركاتو يقول زور بلا تنداتي وده أمور تونا كم كيرا تجي انداتي انداتو لازم يلا قولي دارك هتونيش. تنسيك أيده نراتن بلا. أنت تيجي تفعلك، أنت تيجي. كسان هوليش نمتر رارك يا كومي راشن شال. إيه ليج عبدال نومي بالو واستجاجلوه. نارونو أبا. أي بال. نجعورو كلك عند تجاجلا إن الصونو. لزينو تيجي تتأيّكوت زيبت مجاوبات عنك توجه. يوسف كيا باس أزنم. شروران جنشم بودش شرورو شرورو كفلاكش كا شرورو شرورو تينجا تمسلي لاس تينجا. مجمرة فكرني ستاتش ستوتاكونا انتي ده من اوك تستاوس على مالت نوارل تقبل ناركي نوار تقبلت ميلش نتبال انتي ستاني كوفيين دي اتي جانكشي انا استاوس الله لوشي روبي منو جات غزالاتشوا له ولا بزاول متراده ستاني من جات انت زمه بل انيد بقى اون قراده تبل ودي بيت غباش قطبله هيدشي بقى بني متالو بيتشي هايل ستان باك ليليتون كان كانون ليليت ليباون دانيا دانياون ليبا سيتون ورد وندون سيت يمارغ بات هايل ستان كيت هاي
ተሳታቱ የጭንቅላት ነዳጅ ነው። ጭንቅላት ይፍረስ ይወሬ መስሎ ምንድነው? እንዴ ወዴት ነው የምትጎትተው? ደጅ ነው የምታደራት። ከወንድም ደግሞ ገራት ጨምረታል። አባቶች ለከብት በሽታ ደስታ ብሎ ስማውቱለ አንተ ልስባዩ ምን ባሉ? አያ ነው ይተኛል። ያቆ ሴት የምትሏትን እንደምንም ብሎ መዳር የመጨረሻው ማራጭ መስለኛል። አቁት እንዴ ወልዳና ነኝ። ሰላም ነው ጋኔ? ያው ምን ሆነ ነው ወጨተኛው? ቅጣት ነው። ይገርማል። እስካሁን ሰዓት አልጋው ላይ ያለ መስሎት ነው። ታዲያ ወደ ቤት እንሂዳ። ሰዎች ለቤት ውስጥ ያለችው መቤት እኮ እስካሁን አላያችኋት።
ምን ጠፋ አንተ? የቤት መቤቱን ቀጥ። አብሲ ጥየሹልክ ብዬ ነው የመጣሁት። ሰቃያ እንዴማ በቀላሉ ጃን ሰጠ። የምሬ ነው ልጅ ተደብቄ ነው የመጣሁት። ይልቁን ስለ ጥሎሻችን ሲናወራ። ታዲያ በኪራይ ነው። ለዚህ ነው ከመጣሽ ማርያም ታምጣሽ የተባለ። ማን ነው አንተ? ማርያም። አስከም ብታይ ከመቼ ወዲህ ነው? የት ብለው ነው ደግሞ? የአባትና የልጅ ጉዳይ ነው። አለሻ ልጄ፣ ይህን በደንብ ተዋውቀሽዋል? ታዲያስ፣ ሮቤል ነኝ። ነግረኸኛል። በላግዛት። ምን ውሃ መጠጣቱ? ምን አባቱ ይለዋል? ትራፊሽንም ቢሆን ይጠጣ። እስከዛሬ ድረስ እዚህ ቤት ባለ መምጣቴ በጣም ንቆጭ። ከዛሬ በኋላ አና መቅረትና የምን ደስታ ነው ግሻ? በክሎይ ልትወልድ የምን ባለ ይሄ ሰው በክሎይ ናታ።
ግን ያው በክራይ ነው ሳኪና ሲዛለ እንደነበረው መልሳለሁ ጥሉስ ላይ ታይቶ ለመመለስ ብቻ ማለት ነው በቃ እንዴ ፍላንተር ምን ችግር አለው ታዲያ ቤት አይደለ እንዴ ምረጡና ደስ ያላችሁን ሰዱ ቴንክ ዩ ቴንክ ብቻ አቀውን በጥንቃቄ መልስልኝ ማንም ችግር የለም ይሄ ከለንደን ይሄ ከፈረንሳይ አገኘን ቴንክ ዩ ቴንክ ዩ በጣም ቴንክ ዩ እንዴት እንዴት ነው? ሰባት ሰንጋ 10 በርሚል ጠጅ 1000 ታዳሚ ባንዱ ትርምሱ አራ ስንቱ ይጣቀሳል? ሰርግ እንጂ ያገር ምርቃት እንኳን ለማያልበ ለኔ ከሱ አይተናነስም። የሰባት ድሬድ እንኳን ሰፈር ጉድ ይበል እንጂ ሲፈልግ እጠቅለዋለሁ። ወይ አባቢ አገናዝብ እንጂ 2005 ላይ እኮ ነው ያለ ነው ያንተ ዘመን መሰለ ጊዜ። እኔ ያልኩት ካልሆነማ ፍንክች ከዚች ቤት በግማሽ እንኳን እሱ ያደራደረን ይሆናል እንጂ አጥጋቢ እንኳን አይደለም። ፍቅር ብትማማልኝ እኮ ከዛ ቤት ተጣጣ ነበር። ቀድሞኑ ለምን መጣሽ? ካንተ ጋር ያገናኘኝ አስቦ አይደል? ነው እንጂ ወድሻል። እኔ ወድቻ በፍቅር ይሽ ወደሩ ቃገልናል። እኔ ህይወትን አብርድልሃለሁ። ሰር ኮብር ላይ ታበድረኛላ? እሱ ላይ ወጣ ወደ ቁ ገብቷል።
በለጠንካ ትላንት ካያ ጋር እንዳልተኛ ዛሬ ከኔ ሴት ጋር መተኛ ታማረ ሰውሽ ይሻሻሉ ሳጎት እስኪ ወድሚያችሁ ቢሊለ ቦልድ ካት ነበር ይሄን ልጅ ጦር ልሰካበት ነው ተፍተፈኛ ጎት ተፍተፈኝ ለፍቅሯ ሰው አላታለሁ ላቀብል አረ ይቀርቅረ አንቺ ወደሽዋል እንዴ ይሄን መናኛ አሁን አይቀልሽም እኔ አጎታ አይደለሁ አደርቀሃለሁ አንድ በለው እንጂ እን ስድ ልጅ ምን ያል ተባለው አለ ያው ነው ቢያገላብጡት አንቺ ምን እንደሆነሽ ተይ ወይዘሪት ሮቤል የተናቀ ያስረክዘናል ልሸልልና ወንድሜ ለካስ ወንድ ኖርሃል የምን ወይዘሪት አቶ ነህ እንጂ ዝም በራተ አውቋ በታታ ላይ መልቲ ውለታዬን እንኳን ባከበርክ ውለታ የምን ውለታ የሽምግልና ነዋ ለሱ ለልጅህ እኮ ያበደ መሰለህ ምድረ ብልጥ ሁላ አንተ እውነት ነው ነገር ተበላሸ ሩክ ተመልጣለ እንዳትለቀው ነገር ያለው አከከከከከከ
እንደዚህ መሆን አልነበረበትም ነበር። ማማ አባባ ዴቭ እኮ ይሁትን አጥቶ ነበር። አዎ ግን በመትረፍም ተመስገን ይላል። በቃ ቤተሰባችን ፈረሰ ማለት ነው። ክርስቶስ ራሱ ካልመጣ የሚስተካከል አይመስልም። እሱ ሳይሻል ያለፈው ተምስሎ ወደፊት ነው። እንዴት ነው ምንቶ? ያለፈ ከሌለ እንዴት ወደፊት ይኖራል? ቤተሰቦች እኮ ናቸው አጥፍቶ ሊያጠፉኝ የነበሩት። ደሞ ያለነሱ ወደፊት ማሰብ ይከብዳል። በረፈና ቤተሰቦች አጥፍቶ አባቱ ናቸው። ኖ አባቢ ይሄን ሐሳብ ሲያመጣ ታላቅ ወንድሜ ባይቀበለውስ? ትራይልስ ወረቀቷን ይዛ እሰረስሩ ጥሉ ይያለች ፊት ባሰጠውስ? አንቺስ አባትሽ ጭራሽ ቤተሰብ የሌለው ብለው ጥያቄን የሚቀበሉ ይመስልሻል? ሱራሱ ሌላ ማለት ነው። ነገርኩሽ እኮ ያለፈን ረስተን ወደፊት የሚባል ነገር የለም። ሁሉም ነገር ነው የፈረሰው። አባባ ደውል። ወዴት ለመሄድ? ወደ መጣንበት። እናመሰግናለን አባባ። እሱን ትደርሱበታላችሁ። ይብቃን አባ። አንድ መጨረስ ያለብኝ ጉዳይ አለ። እሱን ልጨርስና ሁላችንም ቁጭ ብለን እንነጋገርበታለን። እና ሮቤል አንገባ ሌላ ጉዳይ አለን። እሷን ግን ማስገባት ትችላለህ? አልገባኝ ወንድም አለ። ለጊዜው በራሴ ጦሴ ያመጣው ተናደጋ ራሴው ላቁሙ። ይቅርታ ወንድሜ፣ ይሄንን ሁሉ ጣጣ ያመጣው ተኔ ነኝ። ይሄን ከተረዳህልኝ ይበቃኛል። ማለት እኔኮ ቤዛ ግቢ ቤትሽ ይሄ ነው። ግቢ አትፍሪ አጎቴ ነው። ግቢ አይደለ ጎቴ አይደለ አባባ። ሮቤል ሄደና መኪና ውስጥ ቆየ። ግቢ ቤዛ ሄድ እኮ ሮቤል። አቤት ጎቴ። ስላመጣህልኝ አመሰግናለሁ።
እፎ ያትበልኝ ጌታ ራሳችን ገንብተን ራሳችን ገደል አፋፍ ላይ ያቆምነው ቤተሰብ ሳንመለስ እፎ ያትበል እሱ ሱነችን በከፋታ ጽቤው እንዳልሆነ አይቀበሉኝም ታያለሽ እሱን እንግዲህ አብረን እናየዋለን ተስፋ ቁረጡ ይሄ የመጨረሻው ራት ነው ይላችሁ ወይ ይሄ ሁሉ ጸልዬ ጸልዬ አንተም ጸልዬ ነበር ይሄን ያለ ቤተሰብ ልብ ኑሮ ነበር አንዴ ልብ ገዝቼ ብጸልይ ሁላችሁም ልጆቼ ናችሁ ያው ምን ኮራባችሁ ያባትና የእናታችሁን ቃል ለማክበር ሁሌም የተዘጋጃችሁ በግብረ ገብታ አነጻችሁ እኔና እናታችሁን የጨነቀን በእኛና በቀደምቶቻችን ጊዜ ኑሮ ተወደደ እንትን ቀረ ለማለት ቢያንስ 20 አመት እንጠብቅ ነበር ዛሬ በእናንተ ጊዜ ግን በሳምንት ጊዜ ውስጥ አረ ዛሬና የነገ ገቢ ሁሉ አይገናኝም አዎ በትናንት ቀረ አባባል ሲተካ ያየን ወደፊት ምን ሊገጥማችሁ እንደሚችል ስናስበው መፍትሄ ያለውን የመሰለንን ሞክረን አባ እኔ ካንተ በላይ ባላቅም ይህንን አስተዳደጋችንን እንድንኮንን የፈረድክብን አይመስልም እሺ ይሁን እንበል ግን እኛ ላይ ምን አይነት ተጽዕኖ ሊፈጥር እንደሚችል አስባችሁ ታውቃላችሁ እኔ እኮ ከትምህርቴ ይልቅ ለምከፍለው ዳ ነው የምጨነቀው የሚያስፈልገኝ መጽሐፍ ውድ ከሆነ እንኳን ባይገዛልኝ ባላነባው ነው የምመርጠው የእናንተ ነዳ በመደመር በማካፈል በስንት አመት ጊዜ ውስጥ ከፍዬ ጨርሳለሁ ብዬ የማስብበትን ጊዜ ትምህርቴን ባጠና የት ደርስ ነበር ራሄል ልክናት እኔና ሳሚ ላይ ያለውን ተጽዕኖ ስታየው ሳሚ በለጠ ጭንቀት ውስጥ ትገባለች እማ አባ ዛሬን ዳግም እንደተወለድኩ ነው የምቆጥረው እናንተው ወለዳችሁ እናንተው አሳደጋችሁ እናንተው ልታጠፉ ነው አባ በልታችሁ እኮ ትፉ እያላችሁ ነው ሳሙኤል ባለቤቱ ደና ስራ ስላላት ተጋግሳሉ እኔም ለህይወቴ ወሳኝ ናት መሰረቴ ናት ለምላት ለማፈቅዳት ለመወዳት ለሊዲያ አበድኩላት ብዙ መስዋዕትነት ከፈልኩ እንደዛም ሆኜ እኮ ልቀር ይችል ነበር ወይ ምንድን ነው ጥፋት? አባ የቤቱ ህግ አውጪ እማ የቤቱ ህግ አስከባሪ ህይወት ምትወደውን ምታፈቅደውን ሰው ወጣ ካላችሁ አመሰግናለሁ አይ
ከአንተ ህይወት ገንዘብ ይፈልጥም ብናልካላችሁ ይሄው ገንዘብ አለ ሁላችሁንም እግዚአብሔር ይስጣችሁ እኔ ሳሙኤል ዳዊት ራሄልንም ጨምሮ ካሁኑ የማግኘት ብቻ ሳይሆን የመቆጠብንም ባህል አብራችሁ እንዲያድግና ወደፊት ምንም ቢሆን ምን ተረጋግታችሁ የምታደርጉትን ስንቅ መሰነቄ ነበር አዎ አንቺ በፊት በሰበብ ባስባቡ ካልተገዛ ያረ ሲያለቅስ የነበረው አይንሽ እኮ አሁን ለምን ተገዛ በሚል ንጭንጭ ቢዚ ሆኖ ነው የሚሆነው ያምኔይ ምክንያቴን እንድትሰሙ ለምን በዚህ ህግ ተመሩ እንዳልኩ እንድትረዱ ይህንን ህግ ሳወጣ መጀመሪያ እንቢ ብላኝ በመጨረሻ ማሳምኛት የህግ ያስከባሪ እንድትሆን ያደረኳት እናታችሁንም ጨምሮ ሁላችሁ ይቅር እንድትሉኝ ነው አባ አባ ነው አላዘነሽ አባ ቁጥጥሩ አይብዛብኝ እንጂ እኔ ተመችቶኛል ሳሚ አንተም ያቀድከውን ሽርክና ነገውን ተፈጻሚ ታደርጋለህ አባ ለሱም እኮ ገንዘብ ያስፈልጋል እሱን ስቴፕ ባይ ስቴፕ ኖት ፋስት ባይ ፋስት ስሎ ዳውን ቢኩል አቺ ይሄንን እንግሊዝኛ አቀላጠፍ ነው አይደል ግዴለም አባ የኔ ያስቸኩልም የዴቭ ግን እኔና እናትህ ስንቀለን ነው አንተም ያመጣው ገንዘብ እንዳለ በስም ባንክ ተቀምጧል አንተም ገንዘብህን ያዝ ወጪ ወጪ ስለሆን ይጠቅማል ሽምግልና ከተላከ በኋላ የምን ወደ ኋላ ማለት ነው? ይሄ ብዙ መስዋዕትነት የተከፈለበትን ፍቅር ሙሉ በሙሉ ኃላፊነት ወስጄ ወደ ትዳር ቀይረዋለሁ። እሰይ ልጆቼ እንድትሆኑ ታኮራላችሁ። በሉ ተነሱ ወደራት። ወንድም እንደሆነ በጣም አረፈደ። አው ከዚህ በላይ መጠበቅ አንችልም በረሃብ አለቅ አሁን ብላ እሱ መጣል መጣ ይቅርታ የተለየ ራት ለማድረግ ስጨነቅ ስለነበረ ነው በጣም አምሮባት አይደል እሱ ግን አላማረበት እውነቴን ነው ሮቤል ስለኔ ማማር አትጨነቅ ምክንያቱም ቤዛ ለሌላ ላማረበት ሰው ስለሆነች ማን ነው ሌላ አንተ ለካ የዛሬ ልጅ መሸወድ በጣም ቀላል ነገር ያለው እኮ ለራት ግብዣው ብለህ ልበስ በለው ያምናሃል ብያለሁ እና እንዲሁ ሰላም ለከንቱ መሰለ እንዲያብሽ ያበጣው የመረህ ነው አጎት እኔን እንደ ባዳ ያያችሁኝ ኋላይ ሸር ሰራችሁኝ ብዬ እንጂ መናደዴ አይደለም ገና ለገና ዓለም ደዋለው ያልኩትን ቀርቶ በእጅ ያለውን አንተ ልጅ ብትጠይቀኝ ከለክላለሁ በለው አምባካ ወደ
በስመ አብ ወወልድ ወመንፈስ ቅዱስ አቤቱ ፈጣሪያችን የተባረከ አድርግልን። ነገ ጀምሮ አዲስ ህግ ወጥቷል። ሁላችሁም በዛ ህግ መሰረት ተተዳደራላችሁ።